አዳዲስ መረጃዎች እንዲደርሱ ገጻችንን ላይክ እና ሰብስክራይብ ያድርጉ። ሰላም ጤና ይስጥልኝ ውድ አዲስ መረጃ ቤተሰቦች የሰዓቱን አጫጭርና የተመረጡ መረጃዎችን ይዤላችሁ ቀርብ ያለው እስከመጨረሻው አብራችሁን ቆዩ። ለሰዓቱ ከተዘጋጁት መረጃዎች መካከለም በወቅታዊው የትግራይ ሁኔታና በአሸባሪው ህወሃት ጉዳይ ዙሪያ ዛሬ አንድ አነጋጋሪና አወዛጋቢ መረጃ ተሰምቷል። በትግራይ ክልል ጦርነት ከህወሃት በተጨማሪ በሚያስደነግጥ ደረጃ ከፍተኛ ልምድ ያላቸው ሰላዮችና ኤጀንቶች እየተሳተፉ እንደሚገኙ መረጃዎች ጠቁመዋል። ህወሃት ከአማራ ጋር ጦርነት ለማድረግ ከፍተኛ ዝግጅት ላይ በሚገኝበት በአሁን ወቅት አዳዲስና ያልተጠበቁ መረጃዎችም መውጣት ጀምረዋል። ወልቃይትና ራያን በቁጥጥር ስር ለመዋል ከሚደረገው ጦርነት ባሻገር ህወሃት ያንን ውጊያ ለምን እንደሚያደርግም ሚስጥራዊ መረጃ አፈትልኮቷል። በዚህ ጉዳይ ዙሪያ ዝርዝር መረጃ በቀዳሚነት ወደ እናንተ ምናርስ ይሆናል። በሌላ በኩል አማራን ለመውጋት የተዘጋጀው የህወሃት ኃይል ባለበት ከፍተኛ አደጋ ደረሰበት ይለናል ዛሬ የተሰማው መረጃ። ይህንን ጉዳይ በተከታይነት የምንመለከት ይሆናል። በመጨረሻም የመከላከያ ሰራዊት በአሸባሪው ህወሃትና በወቅታዊ የትግራይ ሁኔታ ዙሪያ ጥብቅና መደመጥ ያለበት መረጃ አሰራጭቷል። መከላከያ ሰራዊት በዚህ ጉዳይ ዙሪያ ምን አለ የሚለውንም ጉዳይ በቆይታችን የምንዳስስ ይሆናል። ለቻናላችን አዲስ ሆናችሁ ላይክ እና ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጠየቅኩ። ወደ መረጃዎቹ አለፍኩ። የመጀመሪያ ወደ አረግነው መረጃ ስናልፍ በትግራይ ክልል በርዳታ ስም የልዩ ኦፕሬሽን ሰላዮችና ኤጀንቶች ጦርነት ውስጥ እየተሳተፉ ነው ይለናል ዛሬ የወጣው መረጃ። ኢትዮጵያን እየወጉ ያሉት በትግራይ በርዳታ ስም የገቡ ከፍተኛ ክፍያ የሚከፈላቸው ስውር ሰላዮችና ኤጀንቶች መሆናቸው ተነግሯል። እነዚህ ሰላዮች አስቀድመው ወደ ኢትዮጵያ ሲገቡ ቅድመ ሁኔታ ያስቀመጡት የራሳቸውን የሳተላይት መገናኛ መሆኑ የዚሁ ማረጋገጫ አንዱ ማሳያ ሲሆን፣ አገባባቸው ቁንጮ የህወሃት ሰዎችን በሱዳን በኩል ለማስወጣት ነበር። ግጭት ባለበት ቦታና ሀገራት ሁሉ በከፍተኛ የክፍያ ስምምነት በማድረግ በተለያዩ ተቋማትና ሰብአዊ ድጋፍ ሰጪነት ስም የተለያየ ኦፕሬሽን ማካሄድ የተለመደ ተግባራቸው ከሆኑት ሰላዮች መካከል የሚታወቁ በትግራይ መከተማቸውን ምንጮች ጠቁመዋል። በእርዳታ ስም ትግራይን ያጠለቀለኩት እነዚህ ተከፋይ ሰላዮች የትኛው የስለላ ተቋም እንደላካቸው ስም መጥቀሱ ለጊዜው አግባብ እንደማይሆን የጠቆሙት እነዚህ ምንጮች ኤጀንቶቹ ወይንም ሰላዮቹ የህወሃትን የተበጣጠሰ ኃይል ዘመናዊ መገናኛ በማስታጠቅ ዳግም የግንኙነት ሰንሰለት እንደገነቡላቸው ይናገራሉ። እጀባና ክትትል አያስፈልገንም በሚል በረሃ ከመሸገው ኃይል ጋር እንዳሻቸው ሲገናኙ የቆዩትና የሳተላይት ግንኙነት መስርተው የኢትዮጵያ መከላከያ ሰራዊት የኃይል አሰላለፍ ሲከታተሉ እንደነበር መረጃውን ያጋሩ አመልክተዋል። መከላከያ እያዋዛ ነቅሎ ሲወጣ ህወሃት በስተመጨረሻ መረጃ የተሰጠው በዚሁ በዓለም አቀፉ የግንኙነት መስመር ምክንያት እንደሆነ ጨምረው ገልጸዋል። በውጭ ሀገር ከህወሃት ሰዎች ጋር ተደራድሮ በለጋሽነት ስም የገባው ኤጀንት አስቀድሞ እርምጃ የተወሰደባቸውና የተማረኩትን የህወሃት ቁልፍ ሰዎች ከትግራይ ለማስወጣት ስምምነት ነበረው። ይህንን መረጃ ያጋሩት ምንጮች እንደገለጹት የእነዚህ ሰላዮች ክፍያ ከፍተኛ በመሆኑ ትግራይን የሚወዱ ሁሉ በመልሶ ግንባታ ስም መዋጮ እያሰባሰቡ እንደሚገኙም ጨምረው ይገልጻሉ። እነዚህ ሰላዮች የዲያስፖራው ጫና እንዲበረከት ከማድረግ ጀምሮ ለተመረጡ ባለስልጣናት የመሳሪያ ጥቃት እንዳይደርስባቸው ኔትወርክድ የሆነ ከለላና ጥበቃም ይሰጣሉ ተብሏል። ሰላዮቹ በተደጋጋሚ በሱዳን በኩል ነፃ ኮሪደር እንዲከፈት ደጋግመው የሚጠይቁና በዚሁ ስራቸው ባላቸው የዲፕሎማሲ መስመር ሁሉም ጫና እንደሚፈጥሩ ዜናውን ያጋሩ ገልጸዋል። ያሻቸውን ደብዳቤና መግለጫ ከፈለጉት ክፍል እንዲወጣና ለጫና እንዲውል መጠቀሚያ ማድረግ ይችላሉ የተባሉት እነዚህ ሰላዮች እጃቸው የትኛውም ዓለም አቀፍ ተቋምና አገራት መሪዎች ዘንድ እንደሚደርስ ስውር የሚመስል ግን ግልጽ ግንኙነት እንዳላቸው አመልክተዋል።
እነዚህ ሰላዮች ባስከቡት ኢትዮጵያ የማትቆጣጠረው ዓለም አቀፍ የግንኙነት ቻናል ወታደራዊ ድጋፍ ማድረግ የሚያስችል መረጃ ከአጋሮቻቸው በሳተላይት እየተቀበሉ ጦርነቱን እንደሚያግዙ ከጥቆማ ሰጪዎቹ ማብራሪያ ለመረዳት ተችሏል። እነዚህ አካላት ተግባራቸው ጫና እየፈጠሩ ባሉ ሀገራትና ዓለም አቀፍ ተቋማት በጋድ የሚታወቅ በመሆኑ ኢትዮጵያ እርምጃ ብትወስድባቸው ምንም የሚመጣ ችግር እንደሌለ የገለጹት ምንጮቹ ሌሎች ሀገሮች ለተመሳሳይ ተግባር ገብተው እርምጃ የተወሰደባቸው ሰላዮች መኖራቸውን እንደምሳሌ ይጠቅሳሉ። ህወሃት ሰፊ ሚልሻና ኃይል አድራጅቶ ወደ ሱዳን የሸሹትና ሱዳን ውስጥ ግብጽ ያስታጠቀቻቸው ኃይሎች ለማገናኘት የሱዳን ኮሪደር እንዲከፈትለት ያለ የሌለ ኃይሉን እያስተባበረ እንደሆነ ተሰምቷል። አሜሪካ በተደጋጋሚ አማራ ብላ በመጥራት ይህ ኮሪደር እንዲከፈት ዛቻ እያሰማች ነው። አውሮፓ ህብረትም በተመሳሳይ እንደ አሜሪካ እየዛተ ሲሆን፣ ዓለም አቀፍ ተቋማት ደግሞ ለእርዳታ ሲባል የሱዳን ኮሪደር እንዲከፈት እየጠየቁ ይገኛሉ። የዶክተር አብይ አህመድ መንግስት በበኩሉም ይህ ጊዜው ያለፈበት ስልት ነው ሲል ጥያቄውን እንደማይቀበለው በተደጋጋሚ ገልጿል። ይሁንና ሰብአዊ ድጋፍ እንዲዳረስ አስፈላጊውን ቁጥጥር ያደረገ የሚፈልገውን የተቸገሩትን የመርዳት ሂደት እንደሚያግዝ አመልክቷል። ነጻ በረራ ወደ ትግራይ የሚባለውንም ውድቅ በማድረግ አዲስ አበባ ላይ ፍተሻ ተደርጎ ወደ ትግራይ መብረር እንደሚቻል አዲስ የአሰራር መመሪያ አውጥቷል። ወደ ተከታዩ መረጃ ስናልፍ ማይካድራ ላይ ንጹሃንን አማራ በመሆናቸው ብቻ በገጀራ ጨፍጭፈው ወደ ሱዳን በመሸሽ ሲጠለሉ የነበሩ ሳምሪ የሚባሉ የህወሃት ተላላኪ ወጣቶች መጠለያ ዳሳቸው በጎርፍ ተጥለቀለቀ ይለናል አሁን የተሰማው መረጃ። በርካቶች በኮሌራ ወረርሽኝ ስጋት ውስጥ ሆነው የደረሱልን ጥሪ እያቀረቡ እንደሚገኙም ታውቋል። በማይካድራ አሰቃቂ ጭፍጨፋ ፈጽመው ወደ ሱዳን የሸሹት የህወሃት ተላላኪዎች በቅርቡ ወደ አማራ ክልል ወልቃይት ጠገድና አካባቢ ዘልቀው በመግባት ጥቃት ለመፈጸም ተዘጋጅተዋል ተብለው ነበር። ይህንን ዝግጅት ማድረጋቸውንም አንዳንድ የውጭ ሚዲያዎች ህወሃትን ጠቅሰው ሲዘግቡ ከርመው ነበር። ፋይናንሻል ታይምስ የተሰኘው የዜና ወኪል ከቀናት በፊት ባወጣው ዘገባ የህወሃትን ኃላፊዎች ጠቅሶ አሁን ቀሪው ዘመቻ ጠላትን ከምዕራብ ትግራይ ወልቃይት ማለቱ ነው በማስወጣት ከሱዳን ጋር የሚያገናኝ ኮሪደር ማግኘት፣ ይህ ሲሆን ደግሞ ሱዳን ሰልጥነው በዝግጅት ላይ ያሉ 30 ሺህ ወታደሮችም ጦርነቱን ለመቀላቀል በዝግጅት ላይ እንዳሉ አስነብቦ ነበር። እነዚህ የህወሃት ወጣቶች ወደ ሱዳን ሸሽተው ሲገቡ የኢትዮጵያ መንግስት የማይካድራ ጭፍጨፋን ፈጽመው ሸሽተዋል በሚል ለዓለም አቀፉ ማህበረሰብ ያስታወቀ ቢሆንም በጉዳዩ ዙሪያ ማንም ምንም ሳይል ማለፉ ብዙ ቁጣን ቀስቅሶ ነበር። በማይካድራ በሺዎች የሚቆጠሩ የአማራ ተወላጆችን አርደውና ጨፍጭፈው ወደ ሱዳን ያመሩት ሳምሪዎች፣ ሚሊሻዎችና የህወሃት ልዩ ኃይል አባላት ሱዳን ስደተኛ ጣቢያ ሆነው ፎቶ ሊነሱ ሲሉ ፊታቸውን ቀለብ በሚቀበሉበት ሳህን የሚሸፍኑት ስለሚታወቁ መሆኑን መንግስት ማስታወቁ አይዘነጋም። ታዲያ እነዚህ አሸባሪዎች በትናንትናው ዕለት በተጠለሉበት የስደተኞች ጣቢያ ከፍተኛ ጎርፍ ተከስቶ ጉዳት እንደደረሰባቸው ነው የተነገረው። በርካቶች በኮሌራ ወረርሽኝ ስጋት ውስጥ ሆነው የደረሱልን ጥሪ እያቀረቡ እንደሚገኙም ለማወቅ ተችሏል።